የኢትዮጵያ መንግስትን ጥያቄ መሰረት በማድረግ ከአራት አመት ከመንፈቅ በፊት የተጀመረውና በአሜሪካ ህዝብ ተራድኦ ድርጅት ዩ.ኤስ.ኤ.አይ.ዲ አዘጋጅነት ሲከወን የቆየው ፍትህ ፕሮጀክት መጠናቀቁን ሰኔ 5 ቀን 2015 ዓመተ ምህረት በተዘጋጀ የመዝጊያ መርሃ ግብር ላይ ተገልጿል። ፍትህ ፕሮጀክት በተለየ ትኩረቱን አድርጎ ሲሰራባቸው ከነበሩ የአማራና የኦሮሚያ ክልሎችን ጨምሮ ለፌደራል የፍትህ አካላት ውስጥ ለሚሰሩ 2382 ለሚሆኑ ዳኞችና የፍትህ አካላት ስልጠናዎች ሲሰጥ መቆየቱ ተገልጿል። ለዜጎች ፍትህን መሰረት ያደረጉ የግንዛቤ ማስጨበጫዎች ለመስራትም 12 ያር ፕሮጀክቶችን ከተለያዩ የመገናኛ ብዙሃን ተቋማት ጋር ባለፉት 4 አመታት በጋራ መስራታቸውን በመድረኩ ተመላክቷል። ይህ ፕሮጀክት በኢትዮጵያ ከሚገኙ ከተለያዩ ተቋማት ጋር በጋራ መስራቱ የተለየ ያደርገዋል ያሉት የፕሮጀክቱ ዳይሬክተር የህግ የበላይነት ለማስፈን ይህ ነው የሚባል መንገድ አለመኖሩንና ለዚህም ሁሉም በጋራ መረባረብ እንደሚኖርባቸው አንስተዋል። There is no single path to improve rule of law. የህግ የበላይነትን ለማሻሻል አንድ አይነት መንገድ ብቻ የለም። እነዚህ ሂደቶች በህዝቦች ፍላጎትና እነዚህን ፍላጎቶች ለማሟላት መንገዶችን መፈለግና እንቅፋቶችን ማስወገድ ይጠይቃል። የፍትህ ፕሮጀክት በእነዚህ አመታት ለማድረግ የሞከረው ይህንን ነው። የህግ የበላይነትን ማለት ህጎች ብቻ አይደሉም። ይህንን በህጋዊና ሰላማዊ መንገድ ለመፍታት የሁሉም ማህበረሰብ ቁርጠኝነት ጭምር ነው። Peacefully resolving disputes within a legitimate system. ባለፉት 4 አመታት በርካታ ያሏቸውን ስራዎች በፍትህ ዘርፉ ላይ መከናወናቸውንና በዚህም ደስተኞች ነን ሲሉ በኢትዮጵያ የኤጀንሲው መከታ ዳይሬክተር ቶምስ ታል ገልጸዋል። The FETA activity began with a request from the government of Ethiopia back in 2000. የፍትህ እንቅስቃሴ የተጀመረው በወረሽኑ ሰዓት በ2019 በኢትዮጵያ መንግስት ጥያቄ ነው። ይህም የህግ ማሻሻያ ላይ ለነበረችው ኢትዮጵያ የቁጥጥር ድጋፍ ለማድረግ በማሰብ ነው። ፕሮጀክቱ 5 ዋና አጋሮች ነበሩት። እነሱም መንግስት፣ የፍትህ ተቋማት፣ የህግ ትምህርት ቤቶች፣ መገናኛ ብዙሃን እንዲሁም የሲቪል ማህበረሰብ ድርጅቶች ናቸው። Rule of law, academic institutions, and of course the media and civil society. የፍትህ ጉዳይ ሲነሳ ተደራሽነት አብሮ እንደሚነሳ የገለጹት የፕሮጀክቱ ምክትል ዳይሬክተር በቀጣይ በሚኖሩ ፕሮጀክቶች በሁሉም የሀገሪቱ አካባቢዎች እንደሚሰሩ አንስተዋል። የህግ ማዕቀፍ ስራ ላይ በጣም ብዙ ስራ ነው የተሰራው። የፍርድ ቤቶች አዳዲስ አዋጆች፣ መመሪያዎች ቅድም ሲገለጹ የነበሩት ሁሉ በፍትህ ድጋፍ የተሰሩ ናቸው እና ብዙዎቹ ገና ወደ ስራ እየገቡ ነው። በሚቀጥሉት ተከታታይ አመታት ነው ውጤታቸው የሚታየው። የፍትህ ስራ ዛሬ ተሰርቶ ነገ ውጤቱ አይታይም። ፍትህ በመጀመሪያ የሁለት አመት ፕሮጀክት ስለነበር ፌደራል ላይ ነበር። ለተጨማሪ ሁለት አመት ሲራዘም ሁለት ተጨማሪ ክልሎች አማራና ኦሮሚያ እንዲጨመሩ ተወስኖ በዛ ላይ ነው የተሰራው። የፕሮግራሙ ሐሳብ ወደፊት በሚኖሩ ሌሎች ፕሮግራሞች ይሄው ስራ ወደ ሁሉም ክልሎች እንዲሄድ ማድረግ ነው። በዚህ ፕሮጀክት መንግስታዊ የፍትህ ተቋማትን፣ የሲቪል ማህበረሰብ ድርጅቶችን፣ አሻም ቴሌቪዥንን ጨምሮ የተለያዩ ሚዲያዎችን እንዲሁም በሰብአዊ መብቶች ዙሪያ የሚሰሩ ተቋማትን በማገዝ የፍትህ ስርዓቱ ላይ መሰራቱ በመድረኩ ተነስተዋል።